ውድ አድማጭ ተመልካቾች በአምፕሊፋየር ኤጁኬሽናል ሴንተር ዩቲዩብ ቻናል የምለቃቸውን የተለያዩ ትምህርታዊ ቪዲዮዎችን ለማግኘት መጀመሪያ ዩቲዩብ ላይ ትገባላችሁ። ከዛ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ በሰርች ባሩ ላይ ሰርች ማድረግ ነው። አምፕሊፋየር ኤጁኬሽናል ሴንተር ይሄው ነው እዚህ ጋር መጥቶልኛል። ሰርች ስላረኩት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ እንደዚህ የኤ ምልክት ያመጣላችኋል። ይህን የኤ ምልክት መልሳችሁ ክሊክ ስታደርጉት ጠቅላላን የምልካቸው ቪዲዮዎች እዚህ ውስጥ አሉ ማለት ነው። እንግዲህ ፊዚክስ ከ9 እስከ 12 ድረስ ሁሉንም ሰርቻለሁ። አሁን ደግሞ ማቴማቲክስ እየሰራሁ ነው። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ። እዚህ ፕሌሊስት ውስጥ ኤ የሚለውን ከነካችሁ በኋላ ፕሌሊስት ውስጥ አሁን ማቴማቲክስ ይኸው እየሰራሁ ነው። ከዚህ ቀደም የተላኩ ፊዚክስ የአራቱም እንግዲህ ይሄ የአስረኛ ክፍል ከታች 9 አለ፣ የ11ም አለ። የተለያዩ ጥያቄዎች አሉ። የተለያዩ ጥያቄዎች በሚኖሩ ሰዓት እዚህ ኤግዛም ኩዌሽን ኤንድ አንሰር የሚለው ፕሌሊስት ውስጥ እዛ ልክላችኋለሁ፣ ወይም እዛ ውስጥ አሉላችሁ። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ አይታችሁ መጠቀም ለእናንተም ለጓደኞቻችሁም መጠቀም ትችላላችሁ። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ማቴማቲክስ ቪዲዮ ቱቶሪያል ዩኒት 4 ኢንትሮዳክሽን ቱ ሊኒየር ፕሮግራሚንግ ፓርት 4.3። በባለፈ ቪዲዮ ላይ በፓርት 4.2 ላይ ስለ ወርድ ፕሮብለም ኦፍ ሊኒየር ኢኒኳሊቲ አስተምሬያችሁ ነበረ። እንግዲህ የሂሳብ ትልቅ እውቀት የሚባለው እለት ከእለት የምንጠቀመውን ሂሳብ በደንብ አናላይዝ አድርጎ መፍትሄው መስራት ማለት ነው። አላማው ለዛ ነው፣ ለምንም አይደለም። እንግዲህ የተለያየ አይነት ሂሳብን እንጠቀማለን እለት በእለት ኑሯችን ውስጥ ማለት ነው። ስለዚህ እሱን ከቃላት ወይም ከአረፍተ ነገር ውስጥ እንዴት ወደ ማቴማቲካል ኢኩዌሽን ቀይረን እንዴት ሶልቭ እናደርጋለን የሚለውን ስቴፕ መጀመሪያ ነግሬያችሁ የተለያዩ ምሳሌዎችን እና ኤክሰርሳይዝ ሰርቻላችሁ ነበረ። በዛሬው ቪዲዮ ላይ የምንማረው ደግሞ መጽሐፋቸው ላይ 4.1.3 ሊኒየር ኢኒኳሊቲ ኢንቱ ቫሪያብል ኤንድ ዜር ግራፊካል ሶሉሽን የሚል ርዕስ በዛሬው ቪዲዮ ላይ አስተምራችኋለሁ። መጨረሻ ደግሞ ኤክሰርሳይዝ 4.3 አብረን እንሰራዋለን ማለት ነው። እስከ መጨረሻው ድረስ አብራችሁ የሚቆዩ ቪዲዮውን ላይክ፣ ሸር እና ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ጻፉልኝ። አብራችሁን ቆዩ። ሊኒየር ኢኒኳሊቲ ኢንቱ ቫሪያብልስ ኤንድ ዜር ግራፊካል ሶሉሽን የሚለው ጋር አሁን እዚህ ጋር እንደው የተወሰነ ነገር እንነጋገር። መጀመሪያ ቱ ቫሪያብል ይላል እዚህ ጋር። ቱ ቫሪያብል ማለት ሁለት ተለዋዋጮች ዛሬ እናያለን። በባለፈ ባለ አንድ ተለዋዋጭ ነው፣ ኤክስ ብቻ ነበረ ያለው ቦርድ ፕሮብለሙም። ከዛ ቀደም ብለን ደግሞ ሊኒየር ኢኒኳሊቲ ኢን ዋን ቫሪያብል ኤንድ ዜር ግራፊካል ሶሉሽን በሚለው ላይ ኦንሊ ኤክስን ብቻ ሶልቭ ስናደርግ ነበረ። በዛሬው ላይ ደግሞ ሁለት ቫሪያብሎች አሉ፣ እሱም ኤክስ እና ዋይ ናቸው። እነዚህን ሁለት ተለዋዋጮች ስታስቡ ደግሞ ኤክስ እና ዋይ የሚባሉትን ማለት ነው። ምንድነው ትዝ ሊላችሁ የሚችለው? ኤክስ ዋይ ፕሌን የሚባለው ትዝ ይላችኋል፣ እስከዛሬ የተማራችሁት። ኤክስዋይ ፕሌን ማለት ኤክስ እና ዋይን የያዘ እንደዚሁም ኤክስዋይ ፕሌን በምንሰራበት ጊዜ ደግሞ አራት ኳድራንቶች አሉት ማለት ነው። አራት ኳድራንቶች ይኖራሉ። በአራቱ ኳድራንቶች ደግሞ በጣም በርካታ ለቁጥር በቆጥረን የማንደርሳቸው ኦርደር ፔር ሶሉሽን ይኖርናል። ኦርደር ፔር ማለት ማንኛውም ቁጥር በኦርደር ፔር ሲቀመጥ፣ ለምሳሌ ሁለት ብዬ እዚህ ጋር ሶስት ብል ሁለት ሪፕሬዘንት የሚያደርገው ኤክስን ሲሆን ሶስት ሪፕሬዘንት የሚያደርገው ዋይን ነው። በርካታ ሶሉሽን ወይም መፍትሄ ሊኖር ይችላል በዚህን ጊዜ ማለት ነው። አንድ ብቻ አይደለም ወይም በርካታ፣ ግን በርካታ ሶሉሽን ማለት በርካታ ኦርደር ፔር ኤክስም ዋይም የሆነ ማለት ነው። ኦርደር ፔር እንዳለ እንደተጠበቀ ማለት ነው። ለምሳሌ ይሄ ኳድራንቷን ነው እንደምታውቁት፣ ይሄ ኳድራንቷን ኳድራንት ቱ ይባላል። ከዚህ ቀደም ተምራችሁታል። ይሄኛው ደግሞ ኳድራንት ስሪ ይባላል። እዚህ ጋር ስንመጣ ደግሞ ኳድራንት ፎር ይሆናል ማለት ነው። ኳድራንት ፎር
ለምሳሌ እዚህ ውስጥ አንድ ግራፍ አንድ መስመር ባሰምር በጣም ብዙ ኦርደር ፔሮች መፍትሄ አገኛለሁ። ለምሳሌ ያህል አንድ ነገር እዚህ ጋር ለስራ y greater than x የሚል አንድ እዚህ ጋር ኢኒኳሊቲ ባስቀምጥ y greater than x ማለት መጀመሪያ greater than እና less than በሚሆኑበት ጊዜ የምንስሉት መስመር ብሮክን ላይን ነው። እንደዚህ ብሮክን ላይን ነው። ስለዚህ በዚህ ጋር እንደዚህ የተሰመረ ብሮክን የሆነ ስትሬት ላይን ይኖራችኋል። በጣም ጥሩ። y greater than x ማለት ደግሞ ወደዚህ ያለው ነው። ስለዚህ ወደዚህ ያለውን አጠቁራለሁ ማለት ነው። ልክ እንደዚህ አጠቁራለሁ። ምሳሌ ነው። እንደዚህ አጠቁራለሁ። በጣም ጥሩ። አሁን ይሄንን ካደረገው በኋላ ስንት መፍትሄ አለ ተብላችሁ ብትጠየቁ መፍትሄው በጣም ኢንፋይናይት ሆነ በጣም በርካታ ኦርደርድ ፔሮች ይኖራሉ። ለምሳሌ ያህል ይሄንን እውነት ሊያደርግ የሚችል እዚች ቦታ ላይ ኔጌቲቭ አንድ ጽፌ ከዋይ ደግሞ ፖዚቲቭ አንድ ብጽፍና እዚች ጋር ፖይንት ቦስድ እዚች ጋር ይሄ ማጠቁራት መሃል ላይ አንድ ፖይንት ቦስድ ይሄንን እውነት ያደርገዋል። እንዴት? የዋይ ዋጋ አንድ ነው። አንድ ግሬተር ዛን ኔጌቲቭ አንድ እውነት ነው። መጣብዬ ደግሞ ወደዚህ ጋር ሌላ ኦርደር ፔር ቦስድም እውነት ነው። እተለያዩ ቦታ ላይ ኦርደር ፔሮችን እየወሰርኩ ብሞከር በጣም ኢንፋይናይት ሆነ ምን ይኖራል? ኦርደር ፔር ይኖራል። ኦርደር ፔር ይኖራል ማለት ነው። ስለዚህ እዚህ ጋር ሊኒየር ኢንኢኳሊቲ ዊዝ ቱ ቫሪያብል ሃብ ኢንፋይናይት ማኒ ኦርደር ፔር ኦፍ ሶሉሽን የሚለን ይሄን ነው። ሁለተኛው ደግሞ to the graph of the solution set of an inequality within two variable first graph the boundary within the dashed or solid line depend on inequality ከላይ እዚህ ጋር የሰረጠዋችሁ እንደምሳሌ በያስቀመጥኩላችሁ ለምንድን ነው ብሮክን ላይን ያረኩት? እንደዚህ መስመር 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 ያረኩት ለምንድን ነው? ሶሊድ ላይንም እናደርጋለን። እዚህ ጋርም ለምሳሌ y less than አሁን ልቀይረው እስቲ y less than x y less than or equal to x እነዚህን ሁለት ኢንኢኳሊቲዎች ብንወስድና ግራፋቸውን ብንስል y less than x በብሮክን ላይን ይቀመጣል። ግሬተርም ቢሆን እንደዛው ነው የሚቀመጠው። y greater than x ቢሆን እንደዚሁ በብሮክን ላይን ይቀመጣል። ሁለተኛው ደግሞ y less than or equal to depend on inequality ማለት እንደ inequality ልዩነት ማለት ነው። አሁን y less than or equal to x ማለት እዚህ ጋር የምናሰምረው መስመር solid ነው። ልዩነቱን አያችሁት? እዚህ ጋር broken ነው፣ እዚህ ጋር solid ነው። ሁለቶቹ ይሄኛው y እኩል ይሆናል x ነው፣ ይሄ መስመር እዚህ ጋርም ያለው y እኩል ይሆናል x ነው። መስመሩ ማለት ነው። ስለ መስመሩ ነው ማለት ነው። እዚህ ጋር ያለው y less than x ማለት less than or equal to በመሆኑ broken ሆኗል። እዚህ ጋር ደግሞ y less than or equal to እኩል ይሆናል የሚል መልእክት ስላለው solid line ሆኗል። እሱን ነው የሚላችሁ እዚህ ጋር dashed or solid line depend on the inequality ማለት ነው። እንደ እኩልነቱ ሁኔታ ማለት ይሄ y less than or equal to ልክ ይሄኛውን ግራፍ እንጠቀማለን። እንደምሳሌ እዚህ ጋር ያለው ልክ እንደዚህ አድርገን ነው የምንጠቀመው። ይሄኛው ደግሞ y less than x ያው ተመሳሳይ ነው፣ ነገር ግን መሃል ላይ ያለው መስመራችን solid እና broken። ማጠቃለያ ምንድን ነው የምላችሁ? y greater than ወይም less than ከሆነ broken line ነው የምትጠቀሙት መስመሩን ስትሰሩ ማለት ነው። መስመሩን ስትሰሩ broken line ትጠቀማላችሁ። greater than or less than or equal to ስንጠቀም ደግሞ solid እንጠቀማለን። ልክ እንደ ኢኩዌሽን ማለት ነው። እንደ ኢኩዌሽን ይህንን እንደ መግቢያ ካልኳችሁ ሌላ ሃፍ ፕሌን የሚላል ለመጻፋችሁ ላይ ዘ ሪጅን ኦን ዘ ሳይድ ኦፍ ዘ ላይን ኢን ኤክስ ዋይ ፕሌን። ሃፍ ፕሌን ማለት ከላይ ኳድራንት ነግሬያችኋለሁ፣ አራት ኳድራንት አለ። በአራቱ ኳድራንት ውስጥ ወደ ስምንት የተለያየ ሃፍ ፕሌን ማውጣት እንችላለን። ሃፍ ፕሌኑን ማውጣት እንችላለን ማለት ነው። ምሳሌዎችን እጽፋለሁ እዚህ ጋር አሳያችኋለሁ እየሰራሁ ማለት ነው። ሃፍ ፕሌን ማለት ፕሌኑን እኩል የሚቆርጥ መስመር ማለት ነው። ወይም
XY plane achun ukkul yikort yemichil inequality malen no half plane malat. Yemejemeriyawun izi gal sarlachu 8 nachu misellellachu 8 nachu andenyo lemisale indezi sinasamir plane un ukkul yikortwal. Izi ga nanta betekekkel indetasemar argachu sedu. Ba 0 0 la yallafa graph no. Ihe mesmer min ibalam y greater than or equal to x malen no. Y greater than or equal to x ወዴት ነው የሚሆነው ግራፋችን? ወደዚህ እናጠቁረዋለን ማለት ነው። Y greater than or equal to x ማለት ይሄ ነው። ሁለተኛው የዚህ ተቃራኒ ነው። በዚሁ ላይ ያሰምርና መስመሩን የዚሁ ተቃራኒ። የዚህ ተቃራኒ ማለት sorry እዚች ጋር መጀመሪያው ላይ ቆይ y greater than or equal to x ምንለው ይሄንን ነው። የጠቆረውን ፓርት ሲሆን መስመራችን y is equal to x ይባላል። y is equal to x ይሆናል መስመሩ y እኩል ይሆናል x ነው የሚሆነው እዚህ ጋር መስመሩ y እኩል ይሆናል x ነው ነገር ግን የምናጠቁረው ወዴት ነው በ ወደ ቀኝ በኩል እናጠቁራለን ወደ ቀኝ በኩል እናጠቁራለን ይሄ ምን ይሆናል y less than or equal to x ይሆናል የጠቆረው ፓርት ማለት ነው ሁለቱ ይሄ ነው ሶስተኛው ደግሞ እንተኑ መስመራችሁን አዙሩት ወደዚህ ምን ይሆናል ይሄ ለምሳሌ y is equal to negative x ወደዚህ ካጠቆራችሁት ይሄንን ከዚህኛው ፓርት ያለውን ካጠቆራችሁት እዚህ ጋር ምን ይሆናል y greater than or equal to negative x ይሆናል ይሄኛው ፓርት ማለት ነው እዚህ ጋር መጥቼ የዚሁን ተቃራኒ ደግሞ ብስል አሁን እየሳልኩት ያለሁት ይታያችሁ ከሆነ ፕሌኑን እኩል የቆረጠ ነው ፕሌኑን እኩል ሁለት ቦታ ነው የቆረጠው ሃፍ ፕሌን ማለት ግማሽ ማለት ነው የፕሌኑን ግማሽ ይኸውልህ አሁን ደግሞ በዚህኛው አቅጣጫ አረኩት መስመራችን y is equal to negative x ነው መስመሩ y is equal to negative x ነው ይሄኛው ደግሞ y less than or equal to negative x ነው ወደዚህ ሲሆን less than or equal to negative x አራት እነዚህ አራቶቹ ፕሌኑን እኩል የቆረጡ ሃፍ ፕሌን ይባላሉ ሌላም አለ መጽሐፋቸው ላይ አንድ ሁለት ፎቶን አስቀምጦ ነው የሚሄደው ሌላም አለ እኔ ግን ሁሉንም ነው መሰለላችሁ ሌላው ማለት ለምሳሌ ይሄ መስመር x እኩል ይሆናል ምንድነው x እኩል ይሆናል 0 ነው x እኩል ይሆናል 0 የሚባል መስመር ነው ልክ በxy ፕሌኑ ላይ ተደርቦ ነው ያለው በxy ፕሌኑ ላይ ተደርቦ ነው ያለው x is equal to 0 ማለት ነው ወደዚህ ስታሰምሩ ወይም ይሄኛው ፓርት ነው ብለን ስና ስንገልጽ ምን ይሆናል x greater than or equal to 0 እንላለን ይሄኛው አምስተኛው ማለት ነው ስድስተኛው ደግሞ ይሄው ራሱ ሆኖ x is equal to ራሱ ሆኖ ነገር ግን ወደዚህኛው ያለውን ፓርት ስንወስድ ደግሞ አሁንም half ነው ግማሽ ነው እንደዚህ ወስጄ x less than or equal to 0 ማለት ነው የመጨረሻ ሁለቶቹ ደግሞ ይሄኛው መስመር በxy በx መስመር ላይ ያለው ወይም በx ላይን ላይ ያለው y is equal to 0 ነው y is equal to 0 ነው ይሄንን ግራፍ ከመስመር በላይ ያለውን ከወሰዳችሁት አሁንም ግማሽ ነው ይሄ y greater than or equal to 0 ይሆናል የጠቆረው ማለት ነው የመጨረሻ የዚህን ተቃራኒ ልውሰድና ይሄንን ወደ ታች ያለውን ስንወስድ y less than or equal to 0 መስመሩ ተደራርቦ ነው ያለ ይሄ መስመር የተደረበው መስመር y እኩል ይሆናል 0 ይሆናል እነዚህ የሳልኳቸው ሁሉ ስምንቶቹም ሃፍ ፕሌን ሪጅኑ ግማሽ ሆነ ማለት ነው ግማሹ የጠቆረ ግማሽ በግማሽ መፍትሄ ያለው ሃፍ ፕሌን ይባላል ኤክሰርሳይሱ ላይ የተወሰኑ ጥያቄዎች አሉ በኋላ እንመለሳለን እነዚህን እንዴት አርጎ እንደሚጠይቀንና እንዴት አርገን እንደምንስል ማለት ነው ዞሮ እነዚህ እዚህ ጋር ያሳልኳችሁ ስምንቶቹ ሃፍ ፕሌንን ያሳያሉ ማለት ነው ሌላው ስቴፕስ ቱ ድሮ ዘ ግራፍ ኦፍ ዘ ኢንኢኳሊቲ እንግዲህ ዋናው ርዕሳችን ከላይ እንደነገርኳችሁ ግራፊካል ሶሉሽን ነው ግራፋዊ መፍትሄ ማለት ነው ግራፋዊ መፍትሄ በመፈልግበት ጊዜ የግድ ግራፍ መስራት ይጠበቅብናል ማለት ነው
ስለዚህ ምንድነው ስቴፓችን እንዴት አድርገን ነው መፍቴው ጋር የምንደርሰው የሚለው እዚህ ጋር እናያለን የመጀመሪያው እዚህ ጋር ምንድነው የሚላችሁ ኤ ላይ ስቴፑ ኤ ላይ ልብ ብላችሁ እዩ ምሳሌ የሚያሰጠው ነው እኔ እዚህ ያሳየዋችሁ የሚሄደው ስቴፑን በመሳሌ ጎን ለጎን ሰጣችኋለሁ if ይላል inequality is of the form of y greater than or less than the point on the line y is equal to mx plus c are not included in the solution the region so draw the broken or dotted line ከላይ መግቢያ ላይ እንደነገርኳችሁ broken or dotted line እንጠቀማለን መቼ less than ወይም greater than ሲሆን ነው ያልኳችሁ እስኪ እዚህ ጋር አንድ ምሳሌ ልስጥ ምሳሌ ልስጥና ምሳሌ ምንድነው y greater than y greater than x plus 1 ስቴፑን በምሳሌ ያደረገው ሰራላችኋለሁ ሲጋ ደግሞ y less than or equal to x plus 1 ቀላል ምሳሌ ነው የመጽሐፋችሁ ምሳሌ ስላለ የመጽሐፉን እንሰራለን በኋላ ነው ይሄ ራስ ምሳሌ ነው የመጀመሪያው ስቴፕ ምንድነው የሚለው if an inequality y greater than ወይ less than እኔ ከግሬተር ወይም ከሌዛን ግሬተር ነው ሰርኩ ለምሳሌ ያ የመጀመሪያው ሲጋ ምናደርገው ነገር ምን መሰላችሁ y is equal to ላይናችሁ y is equal to mx plus c ነው ነው የሚለው ከዛ ብሮክን ላይን ነው የሚሆነው ይላል b ላይ ደግሞ if an inequality of y greater than or equal to mx plus c ወይም less than or equal to mx plus c then the point y is equal to mx plus c are the solution greater than በመናደርግበት ጊዜ greater than በሚሆንበት ጊዜ ለምሳሌ y greater than 3 ማለት 3 የመፍቴው አካል አይደለም ብዬ ነግሬያችኋለሁ x ስንስ አስተምራችሁ x ላይ y greater than or equal to ብዬ ግን 3 ብል 3 ራሱ የመፍቴው አካል ነው ስለዚህ n እና b የሚላችሁ ይሄንን ነው አሁን እኔ ግራፍ መስራት ልጀምር እንግዲህ በስቴፕ መሰረት ቁጥር ሰጥቻለሁ እንግዲህ ልቀጥልስ ይሄን ስቴፕ ልጨርስ የመጀመሪያው ስራችን ምንድነው የሚሆነው x intercept እና y intercept ታስታውሳላችሁ ግራፍ ለመስራት x intercept እና y intercept ያስፈልገናል x intercept ማለት x አክሲስን የሚቆርጥበት ቦታ ማለት ነው y intercept ማለት ደግሞ y አክሲስን የሚቆርጥበት ቦታ ማለት ነው ስለዚህ x intercept ለመፈለግ look x intercept ዚጋ x intercept x intercept ማለት x intercept ማለት y እኩል ይሆናል 0 ማለት ነው ለy ምን ማድረግ ነው 0 መስጠት ነው ስለዚህ የሚቋረጥበትን ቦታ እየፈለገው ስለሆነ ምን በየጽፋለሁ y is equal to x plus 1 እልና እኩል ይሆናል ተጠቀምኩ ዚጋ ለምን greater than የሚጠቅመኝ ለብሮክን ላይን ነው በኋላ እንተኑን ግራፉን ስስል ልጠቀመዋለሁ አሁን የሚቋረጥበትን ቦታ ነው እየፈለኩ ያለሁት በintercept ስለዚህ 0 እኩል ነው ለy 0 ሰጥቼ ይለ ከዛ x የሚቋረጥበትን ቦታ አገኛለሁ ማለት ነው ስለዚህ x የሚቋረጥበት ቦታ ኔጌቲቭ 1 መጣ ማለት ነው ኔጌቲቭ 1 ስለዚህ order pair ምን ይሆናል ማለት ነው እዚህ ጋር order pairውን ስንሰራ ለx ኔጌቲቭ 1 ለy 0 ስለዚህ x አክሲስ የሚቋረጥበትን ቦታ ወቁት ማለት ነው ይሄ ሰጠውት ምሳሌ ከዛ በኋላ የምታደርጉት ምንድነው y intercept ነው የምትፈልጉት ደግሞ intercept y intercept ትፈልጋላችሁ y intercept ማለት ለx 0 መስጠት ማለት ነው ለላይ ካለ ለy 0 ሰጥቻለሁ አሁን ለx 0 ብሰጥ y እኩል ይሆናል x plus 1 ነው x plus 1 ነው ስለዚህ y እኩል ይሆናል 1 ይመጣል ማለት ነው ስለዚህ 0 እና 1 order pair ነው እዚህ ጋር y የሚቆርጠው 1 ላይ ነው x የሚቆርጠው ኔጌቲቭ 1 ነው የመጀመሪያው ምንድነው ገና አልጨረስኩም የመጀመሪያው የሚለኝን ሐሳብ ማለት ነው ከዛ በኋላ ወዴት ሄዳለሁ ሁለቱንም እዚህ ጋር ለሳላቸው ሁለቱንም ማለት y greater than x plus 1 እና y less than or equal to x minus 1 እንደዚህ ተሰላላችሁ እዚህ ጋር ቁጥር ሰጡት 1 2 ትንሽ ትንሽ ቁጥር ይበቃኛል እዚህ ጋር ኔጌቲቭ 1 እዚህ ጋር ኔጌቲቭ 2
Negative fund. Katach as well again. Ziga negative and. Iba ganyal. Ziga degmo positive and. Ziga hulet. Ahun, yemi quarter the button by x intercept and abo intercept again charlo. Yemajemario. Negative and. Ye x waga negative and demanded. Zichu botanat. Ichula to ziga. Ye x botan negative and. Yuai waga demo zero. But antorum. ሁለተኛው አይንተርሰፕት ስትፈልጉ የx ዋጋ 0 y ዋጋ ፖዚቲቭ 1 ነው። ከዛ ጥያቄው ምንድነው የሚለው? y greater than or greater than ነው የሚለው። ስለዚህ ምን እንጠቀማለሁ? broken line እንጠቀማለሁ ማለት ነው። ይሄው broken line እንጠቀማለሁ። broken line ከተጠቀምኩ በኋላ ምን በለው ነው የሚለኝ? y is equal to ይሄውላችሁ እዚሁ ስቴፕ ውስጥ ግቡ a እዚህ በቢጫ ከበብኩላችሁ ውስጥ y is equal to mx plus b is a line ነው የሚለው። ላይን ነው ግን የመፍትሄው አካል አይደለም ነው ማለት ስለዚህ እኔ በሰራሁት ምሳሌ y = x + 1 ትላላችሁ አንደኛውን ኤን ጨርሻለሁ አሁን ስቴፕ ኤ አለቀ ማለት ነው በዚህ ጋር ልምጣና የቢን መስራት አይጠበቅብኝም x intercept y intercept ማግኘት አይጠበቅብኝም ለምን ተመሳሳይ ናቸው ልዩነታቸው ታዲያ ምንድነው ካላችሁ ልዩነታቸው እዚህ ጋር less than or equal to ስለሆነ ምን ይሆናል ማለት ነው solid line ነው የሚሆነው ሲጋ solid line ስለዚህ y is equal to x plus 1 ላለው ላይኑን ማለት ነው ሁለተኛ ምላችሁ እዚች ጋር ነው ይሄው ከላይ እየከበብኩላችሁ ያለሁት እቺኛው less than or equal to solid የሁለቱ ልዩነት ይሄ ነው ከላይ እየሰራሁላችሁ ማለት ነው በተረፈ ተመሳሳይ ቦታ ይቆራረጣሉ አንደኛውን ስቴፕ ጨርሰናል ኤንም ቢንም ማለት ነው ሁለተኛ ቴስት ኤ ፖይንት ክሬትድ ኦን ሃፍ ፕሌን ኤ ኢፍ ዘ ፖይንት ኢን ዘ አፕሌን ሳተስፋይ ዘ ኢንኢኳሊቲ ዘን ኢንታየር ሃፍ ፕሌን ሳተስፋይ ዘ ኢንኢኳሊቲ ቢ ኢፍ ዘ ፖይንት ዳዝንት ሳተስፋይ ዘ ኢንኢኳሊቲ ዘን ዘ ኢንታየር ሃፍ ዳዝ ኖት ሳተስፋይ ዘ ኢንኢኳሊቲ ሳተስፋይ የሚያደርግና የማያደርገውን ቦታ ለዩ ነው የሚለው መለስኳችሁ ወደኋላ satisfy የሚያደርገውንና የማያደርገውን አሁን አንደኛ ስቴፕ ጨረስኩ በነገራችን ላይ እዚህ ጋር ማሳያችሁ በጣም ሲምፕል የሆነ የመጨረሻ የተቃለለ ነገር ነው ሁለተኛ ስቴፕ ልቀጥል ነው ሰከንድ ስቴፕ ይሄው ሰከንድ ስቴፕ ወዲት ነው ኢንኢኳሊቲውን satisfy የሚያደርገው የማያደርገው የሚለውን ለዩት ነው የሚለው እንዴት አድርጌ ልለይ ይሄኛው ከመስመሩ በቀኝ በኩል ነው ወይስ በግራ በኩል ነው ይሄ ጋር ታያችሁ ከሆነ ማንቀሳቀስ ለምሳሌ ወደዚህ ከሆነ እንዳጠቁሮ ማለት ነው አለዛ ወደዚህ እንደሆነ ለምሳሌ ለሁለቱም ቴስት ማረጊያ 0 0 ሰጠው 0 0 0 0 ማለት x ብልክ ፕሌኑ የሚቋረጥበት ቦታ ነው ለሁለቱም 0 0 ሰጠው ከዛ በኋላ ለዚህኛው ለመጀመሪያው ምንድነው የሚለው y greater than x plus 1 ነው የሚለው y greater than x plus 1 ነው የሚለው ጥሩ እስኪ 0 ብታካ 0 ይበልጣል ከ1 0 ይበልጣል x plus 1 0 ሲደመር 1 0 ከ1 ይበልጣል ይላል ስለዚህ ቴስት ሳደርግ በቀኝ በኩል ወደ ራይት ከመስመሩ በቀኝ በኩል ያለው አይሆንም ማለት ነው በቀኝ በኩል ያለው ካልሆነ በግራ በኩል ያለው ይሆናል ማለት ነው ለቀጥል ሁለተኛው ላይም እንደዚሁ ቼክ ላድርገው y less than or equal to x plus 1 ነው የሚለው 0 ያንሳል ከ1 ማለት ነው 0 ያንሳል ወይም እኩል ይሆናል 1 0 ያንሳል ወይም እኩል ይሆናል ከ1 ይሄን 0 0 ሁለቱም ቦታ ላይ ቴስት ለማድረግ ሳስገባ ሁለተኛው ላይ ልክ ሆነል ሶስተኛው ላይ ግን እንትን መጀመሪያው ላይ ግን ልክ አይደለም ልክ ካልሆነ በተቃራኒው ነው ማለት ነው መስመሩ አሁን ቴስት ማድረግ አንድ ፖይንት ወስጄ ቴስት አድርጋለሁ ወዴት ማጥቆር እንዳለብኝ ቴስት አድርጋለሁ ሶስተኛው ስቴፕ ኢፍ ዘ ፖይንት ፍሮም ዘ ሃፍ ፕሌን ፌል ሳተስፋይ ዘን ዘ ፖይንት ፍሮም ሃፍ ኦፍ ዘ ፕሌን ከዛ ሸድ አርጉት ነው የሚለው አራተኛው ስቴፕ አሁን የመጀመሪያው x y greater than y greater than x plus 1 ማለት ይሄ መስመር ይሄ ነው ሸድ አረኩት ይሄው ሸድ ያደረኩት ነው ሸድ ያደረኩ ነው የሁለተኛው ላይ ደግሞ y less than or equal to ወደዚህ በኩል ይሄኛው ልክ መጥቶልኛል ወደ 0 በኩል ያኛው ደግሞ በተቃራኒ ነው
የሁለቶቹ ከላይ ምሳሌ ብዬ የሰጠኋችሁ ስቴፕ ባይ ስቴፕ በዚህ መልኩ ሶሉሽኑን አገኛለሁ። ስለዚህ ሶሉሽኑ ምንድነው? ሶሉሽኑ የጠቆረው ነው። የጠቆረው ውስጥ መጥቼ እዚህ ጋር ምን ላለው y less than or equal to x plus 1 ብዬ ጽፋለሁ። እዚህ ጋር ጠቆረው ውስጥ ገብቼ ይችላል ፋትና y greater than x plus 1 ወዴት በኩል ነው? ወደዚህ በኩል ነው ብዬ ሶሉሽኑን አስቀመጥኩ ማለት ነው። ስንት መፍትሄ ይኖረኛል? ኢንፋይናይት ካለ ተነጋግረናል ስለሱ። ስለዚህ ሁሉንም ስቴፖች በዚህ መልኩ ጨረስኳቸው ማለት ነው። ሌላው መጻፋችሁ ላይ የሰጠን ምሳሌ አለ። ምሳሌ አለ። ምሳሌውን እንስራው እስኪ። ምሳሌውን እንስራው። በጣም ቀላል ነው። እንዳታከብዱት ይሄንን። ከባድ ነገር አይደለም። ከዚህ ቀደም ተምራችኋል። ስለ ኢኳሽን ተምራችኋል። ኢንኢኳሊቲ እንዴት ያደረጋችሁ እንደዚህ አይነት ግራፍ መሳል ከባድ አይደለም። በጣም ጥሩ። ሁለት ስቴፕ ብቻ ነው መሄደው ነው። እንደነገርኳችሁ በሁለት ስቴፕ ጨርሰላችኋለሁ። በደም ከተከታተላችሁ በጣም ግልጽና አዋጭ ሆነ ማለት ነው። የመጀመሪያው ኤክስ ኢንተርሰፕት ፈልጉ። ኤክስ ኢንተርሰፕት ፈልጉ። ኢንተርሴፕት ፈልጉ። ኤክስ ኢንተርሰፕት ማለት y = 0 ማለት ነው። y = 0 በሉና ፈልጉ ነው። ከዛ የሚቋረጥበትን እየፈለጉ ስለሆነ ከላይ የተሰጣችሁን ጥያቄ በኢኳሽን ግለጹት። y = 5x ለምን መስመሩ የሚቆረጥበትን ቦታ ልፈልግ ስለሆነ ይበልጣል አልጠቀምም እኩል ይሆናል። ያንሳልን ለምን እንደው ማልጠቀመው እዚህ ጋር ያንሳልን የምጠቀመው ግራፉ ላይ ብሮከን አድርጌ ነው። በቃ ብሮከን አድርጌ ተጠቀመዋለሁ። ብሮከን እና ሸድ በማድረግ ሌዛን የሚለውን ሐሳብ ገልጻለሁ። አሁን ግን የሚቆረጥበትን መጀመሪያ ፕሌኑ የት ላይ ነው የሚቆረጠው የሚለውን እየፈለኩ ነው። ነው y 0 ነው 0 እኩል ይሆናል 5x plus 7 ማለት ነው 5x plus 7 ስለዚህ x እኩል ይሆናል negative 7 over 5 ማለት ነው። ኦርደር ፔራችን negative 7 over 5 0 አሁን x የሚቆረጥበትን ቦታ አውቄያለሁ። ሁለተኛ የሚያስፈልገኝ ደግሞ y የሚቆረጥበት ቦታ ነው። y intercept ደግሞ ባንጻሩ ለx ምን ማድረግ ነው 0 ተሰጡና y = 5x + 7 ስለዚህ y እኩል ይሆናል እዚህ ቦታ 0 ተሰጥ 0 ይሆናል 0 ሲደመር 7 7 y እኩል ይሆናል 7 ኦርደር ፔሩን ስታስቀምጡ ለx 0 ለy 7 ብላችሁ ታስቀምጣላችሁ። አንድ ስቴፕ ጨረስኩ intercept። አሁን ግራፉን ነው ድሮ ማድረግ ምንም የሚያግደኝ ነገር የለም። ግራፉን ሰራለሁ። ይሄው ግራፉን እዚህ ጋር ሰራና እዚች ቦታ ኔጌቲቭ 1 እዚህ ቦታ ፖዚቲቭ 1 እዚች ጋር ኔጌቲቭ 1 አያስፈልጉኝም። የሚያስፈልገኝ ሌላው ምንድነው 0 7 ነው። 1 2 3 4 5 6 7 7 6 5 4 3 2 1 አሁን እነዚህን ፖይንቶች ላይ አስቀምጡ። ኔጌቲቭ 7 እዚች ጋር ወደ 2 ድረስ ሊሄድ ኔጌቲቭ 2 ኔጌቲቭ 7 ኦቨር 5 ማለት 1.3 ምናምን አካባቢ ነው። ስለዚህ 1.3 ማለት እዚች አካባቢ ላይ ስለዚህ ይቺ ፖይንት እዚህ ጋር ላጥቁራት። ኤክስ አክሲስ የሚቆረጠው እዚች ጋር ነው። ያው ያጠቆርኳት ቦታ ላይ ኤክስ አክሲስ ይቆረጣል። ዋይ አክሲስ የት ነው የሚቆረጠው ደግሞ ስንል ዋይ አክሲስ ደግሞ እዚህ ጋር ላይ 7 ላይ ይቆረጣል ማለት ነው። እሺ አሁን መስመሩን ልስል ነው። መስመሩ ሶሊድ ወይስ ብሮከን ስል ብሮከን ነው። ለምን? ሌዛን ስለሆነ ብሮከን። ስለዚህ እዚህ ጋር መስመሩን ምን ታደርጋላችሁ? ብሮከን ትጠቀማላችሁ። ስለዚህ ብሮከን ተጠቀምና ይሄን መስመር ምን እለዋለሁ? መስመሩ y = 5x + 7 ብዬ እጽፋለሁ። 5x + 7 ብዬ መስመሩን እገልጻለሁ። ይሄንን ወደ ላይ ላስረዝመው። ይሄው ሁለተኛው ስቴፕ ቼክ አድርጌ ሸድ ማድረግ ነው። እጥር ያለ ስቴፕ ነው እዚህ ጋር ማሳያችሁ። አንድ ፖይንት ብቻ መውሰድ በቂ ነው። ወዴት በኩል ሸድ ይሆናል? ለምሳሌ እዚህ ጋር ኤል ጻፍላችሁ።
በኤ በኩል ወይስ ወደ ቢ በኩል ነው ሸድ መሆን ያለበት የሚለውን ለመለየት አንድ ፖይንት ብቻ ነው ሰጥ። እኔ እዚህ ውስጥ መጥቼችን 00 ፓርት ወሰርኳት ለማረጋገጫ። 00 ማለት ምን ማለት ነው? እውነት የሚያደርግልኝ ከሆነ ወደ ቢ ነው ማለት ነው። ካልሆነ ድግግን ወደ ኤ ይሆናል ማለት ነው። 00 ወሰርኩት ከቢ ቦታ ላይ ነው። ከቢ ቦታ ላይ 00 ወሰርኩ። እሺ 00 ለቴስት ወሰርኩት። ይሄ ሰከንድ ስቴፕ ማለት ነው። ስቴፕ ሰከንድ ነው። 00 ሶስት ከዛ ምንድነው የሚለው y less than 5x plus 7 ነው የሚለው። እሺ 0 በy ቦታ ለተካና ያንሳል 0 plus 7 ማለት ነው። ፋይናሊ 0 ያንሳል ከ7 እውነት ነው አይደለ? እውነት ነው። ስለዚህ ሸድ ማድረገው ወደ b ሳይድ ነው ማለት ነው። ምናልባት ወደ a ሳይድ እንደማይሆን ላሳያችሁና ሸዱን እንጠቀማለሁ ከዛ በኋላ። ለምሳሌ ከዚህ አንድ ፖይንት ልውሰድ። ከዚህ ቦታ ላይ ለምሳሌ ወደዚህ ቻ አካባቢ ላይ ሲልውሰድ -2 እና 6ን ልውሰድ እስኪ። -2 እና 6ን ልውሰድ እና እዚህ ጋር አረጋግጣላችሁ ኢኩዌሽኑ ላይ ይቺን ፖይንት ከየት ነው ወሰርኳት? ከኤ ቦታ ነው ወሰርኩት ወደ ኤ ሳይድ ማለት ነው። እንደማይሆን ላሳያችሁ። ወደ ቢ እንደሆነልን አሳያችሁ ይለ ወደ ኤ እንደማይሆን ላሳያችሁ። ዋይ ማለት 0 በቃ እዚህ ቦታ ዋይ ስንት ነው? 6 ያንሳል 5 ሲባዛ በ2 -10 -10 ሲደመር 7 -3 6 ያንሳል ከ-3 እውነት ነው እንዴ ይሄ ነገር? አይደለም አይደል? ውሸት ነው ኖት አይሆን። መጀመሪያ ወደ ቢ ከሆነልን ወደ ኤ ሊሆን አይችልም እርግጠኛ ምን ሆኖ ማለት ነው። ስለዚህ ሁለት ፖይንት ወይ ከግራና ከቀኝ ወስጂ የሚሆነው ነው አውቃለሁ። ስለዚህ ሸዱን ወደዚህ ወደ ቢ ሳይድ አጠቁራለሁ ማለት ነው። ይሄው ግራፊካል ሶሉሽን። ይሄው ራሱ መስመሩ ላይ የመፍትሄ አካል አይሆንም። ስለዚህ እዚህ የጠቆረው ውስጥ ተመጡና ምን ብላችሁ ትጽፋላችሁ? እዚህ የጠቆረው ላይ y less than 5x plus 1 ብላችሁ ጠቆረው ውስጥ 5x plus 7 ብላችሁ ትጽፋላችሁ ማለት ነው። ግራፊካል ሶሉሽኑ በዚህ ነው የምንሰራው። በጣም ቀላል ነው። በጣም ቀላል ስቴፕ ነው። መጀመሪያ x intercept y intercept ግራፉን ለመሳል ነው። እዚህ ጋር ወሰርኩት ግራፍ ለመሳል ነው። ሁለተኛው ስቴፕ ደግሞ ካሳልኩ በኋላ ቼክ ማረጊያ ወዲት በኩል ነው ያለው። ሌዛን ወዲት ነው ግሬተር ዛን ወዲት ነው? ሌዛን ኦር ኢኳል ቱ ኦር ግሬተር ዛን ኦር ኢኳል ቱ የሚለው ወዲት ነው። ከዛ ደግሞ ቢን እስኪ እንስራ። የቢን ስንሰራ አሁንም ምንድነው የምንሰሩት? ኤክስ ኢንተርሰፕት። ኤክስ ኢንተርሰፕት የሚቋረጥበትን ቦታ ለማወቅ ማለት ነው። ኤክስ ኢንተርሰፕት ማለት ዋይ ኢዝ ኢኳል ቱ 0 ማለት ነው። ኢንተርሴፕት ዋይ ኢዝ ኢኳል ቱ 0 ለዋይ 0 ብሰጥ ከዛ የሚቆረጥበትን ቦታ እየፈለገው ስለሆነ ኢኩዌሽን ነው እኩል ይሆናሉ እና የምወስደው እኩል ይሆናል 2x plus 3 2x plus 3 ለዋይ 0 ሰጡና x እንፈልጉ እዚህ ቦታ ላይ plus 3 x እኩል ይሆናል negative 3 over 2 ይመጣል ማለት ነው። negative 3 over 2 አሁን ኦርደር ፔራችሁን እዚህ ጋር ማስቀመጥ ትችላላችሁ። የx negative 3 over 2 የy 0 ነው ብዬ አስቀመጥኩ። በጣም ጥሩ። ሁለተኛ ደግሞ y intercept ነው የምፈልጉት እዚህ ጋር intercept y intercept ደግሞ በአንፃሩ x ምን ማድረግ ነው? 0 ማድረግ ነው። በጣም ጥሩ። ከዛ ኢኩዌሽኑን እንዳለ ኢንኢኳሊቲውን ሳይሆን ኢኩዌሽኑን እንወስድና 2x + 3 y እኩል ይሆናል 2 ሲባዛ በ0 0 ሲደመር 3 ይሆናል y = 3 ይመጣል። ስለዚህ ኦርደር ፔሩን ስስል ለx 0 ለy 3 በቀጥታ ሲጋመጣና ግራፉን ስላለው አሁን ፖይንቶቹን አውቃለሁ የት የት እንደሆኑ። እዚህ ጋር ኔጌቲቭ 1 እዚህ ቦታ ላይ ኔጌቲቭ 2 እዚህ ጋር ፖዚቲቭ 1 ፖዚቲቭ 2 ፖዚቲቭ 3 y አክሲስ ላይ ማለት ነው። ሌሎቹ አያስፈልጉኝም ለጊዜው ልተዋቸው ጊዜንም ከማጠፋ። ኔጌቲቭ 3 ኦቨር 2 ማለት ኔጌቲቭ 1.5 ማለት ነው።
negative 1.5 ማለት ባንድና በሁለት መካከል እዚች ቦታ ላይ ነው ያለው ስለዚህ x አክሲስ የሚቆረጠው እዚ ላይ ነው ማለት ነው ሁለተኛው y ደግሞ 3 ላይ ነው 3 ማለት ይሄው በጣም ጥሩ ከዛ ምንድነው greater than or equal to ነው solid line ነው ማለት ነው broken line አይደለም solid line ነው ስለዚህ ይቺን ሁለት ነጥቦች በsolid line አገናኛለሁ ማለት ነው ይሄው እንደዚህ አገናኛለሁ እንደዚህ ሰራለሁ ይሄን ምን እለዋለሁ y is equal to x plus b x plus 3 x plus 3 መስመሩን ማለት ነው በጣም ጥሩ አንደኛውን ስቴፕ እጨርሻለሁ ግራፉን ሳልኩት y is equal to x plus 3 solution ነው የመፍትሄው አካል ነው greater than ወይም እኩል ይሆናል የሚለው መስመሩን solid አድርጌ ስያለሁ ሁለተኛ second step ምንድነው ማረጋገጥና ሸድ ማድረግ ነው second step አሁንም point ልውሰድ እንደ ቀድሞ a እና b ልበልላችሁ ዚጋ b ዚጋ a ስለዚህ ሸድ ማድረገው ወይም እውነት የሚሆነው በb በኩል ያለው ነው sorry ይሄኛው a ልበላ በb በኩል ያለው ነው ወይስ በa በኩል ያለው ችግር የለው ሁለት ነጥቦች ልውሰድና ከa አንድ ከb ከb በኩል ከቢ በኩል እውነት ከሆነ 00 እንደውሰድ ከቢ በኩል ማለት ነው ለቢ 00 እንደውሰድ እሺ 00 ነው ስጀስ አረጋግጥ y greater than or equal to x plus ስታረጋግጡ ጥያቄው እንዳለ ነው የምትወስዱት ምን ይሆናል እዚህ ጋር 0 greater than ይሄድፋ እንግዲህ ወደዚህ ከሆነ 00 ነው ስጃለሁ ምክንያቱም 00 ማለት እዚህ ጋር ያለ ነጥብ ነው ስለዚህ እውነት ከሆነ ይሄ ሁሉም ፖይንቶች እውነት ይሆናሉ ማለት ነው በቢ በኩል 0 greater than 3 ይላል ለኤክስም 0 ሲሰጡ 0 greater than 3 እውነት ነው 0 ከ3 ይበልጣል አይበልጥም ስለዚህ መፍትሄያችን ወደ ኤ በኩል ነው ማለት ነው ወደ ኤ በኩል ነው የሚሆነው ግን የሚሆነው ብዬ ከመደምደም አንድ ፖይንት ልውሰድና ላረጋግጥላችሁ እዚህ ጋር ፖይንት ልውሰድ እስኪ ለምሳሌ ማንን ልውሰድ ኔጌቲቭ 2 2ን ልውሰድ እስኪ አንደኛ ማረጋገጫ 00 ነው ስጀላችኋለሁ ሁለተኛ ማረጋገጫ ደግሞ ኔጌቲቭ 2 ፖዚቲቭ 2 ነው ሳይድስኪ ኔጌቲቭ 2 ፖዚቲቭ 2 ማለት እዚች አካባቢ ያለ ነጥብ ነው ስለዚህ እውነት ሊሆን እውነት መሆን አለበት ማለት ነው ይሄ በጣም ጥሩ የላይኛው ኢኩዌሽን እንዳለ ልውሰድና greater than or equal to x plus 3 መጻፍ ላይ ተጠበቅባችሁ ይችላል እናንተ እንደዚህ አይነት ነገሮችን ስሰሩ እሺ y ስንት ነው 2 2 ይበልጣል ኔጌቲቭ 2 ሲባዛ በ2 4 ከኔጌቲቭ 1 2 ከኔጌቲቭ 1 ይበልጣል እውነት ነው ስለዚህ ወደዚህ ታጠቁራላችሁ መፍትሄያችን ወደዚህ ነው ማለት ነው ይሄ የመፍትሄው አካል ወደዚህ ነው ማለት ነው እውነት ነው ወደ b ካልሆነ ወደ a ይሆናል ብያችኋለሁ ይሄን የተቆረው ምን ብላችሁ ተጽፋላችሁ y greater than or equal to 2x plus 3 በይላችሁ ተቆረው ውስጥ ተጽፋላችሁ መስመሩ ግን y is equal to 2x plus 3 ነው የተቋረጠውን የፈለኩት እኩል ይሆናል ብዬ ነው እዚህ ላይ ያልቃል ማለት ነው ቀላል ስቴፕ ሶሉሽኑን በግራፍ እየመለስ ነው ማለት ነው ይሄው ሌላኛው ሁለተኛ ምሳሌ write the graph of the graph inequality that describe all ordered pairs whose y coordinate is at least 5 እነዚህ የማቴማቲካል ተርም at least at most የሚባሉ ነገሮች at least 5 ማለት at most greater than 5 ማለት ነው at least ስለዚህ ሲጻፍ ምን ይባላል ማለት ነው greater than or equal to 5 ማለት ነው ይሄ ማለት at least 5 ቢያንስ 5 ነው ቢበዛስ ቢበዛ ደግሞ ከ5 በላይ ነው at most 5 ማለት ደግሞ ምልክቱ ይቀይራል ቢበዛ 5 ነው ቢያንስ ግን ከ5 በታች ነው ማለት ነው ለማንኛውም እዚህ ጋር x intercept ከላይ ስንጠቀመው የነበረው x intercept እና y intercept ያስፈልገኝ already y intercept ተሰጥቷል y intercept ተሰጥቷል x የለኝም x የለም ማለት ምን ማለት ነው x 0 ነው ማለት ነው x 0 ነው ማለት ነው ስለዚህ እዚህ ጋር ግራፉን ብቻ መሳሉ y is equal to 5 y is equal to 5 የሆነ solid line ተሰራላችሁ እዚህ ጋር ይሄ መስመር ምንድነው y እኩል ይሆናል 5 solid line ተሰራላችሁ greater than or equal to 5 አሁን greater than
ወደ ቢ ሳይድ ወይስ ወደ ኤ ሳይድ ነው ሸድ ማድረገው የሚለውን ለማረጋገጥ ለዋይ እዚህ ጋር 6 ሰጡት 6 greater than 5 እውነት ነው አይደል ስለዚህ ወደ ላይ ያለው እውነት ይሆናል ወደ ታች እንደማይሆን ደግሞ ስናረጋግጥ እዚህ ጋር 4 አለ 4 በሰጡት 4 ከ5 ይበልጣል ይላል አይበልጥም ስለዚህ ወደ ላይ ያለውን ሸድ ታረጋላችሁ ይሄኛው ብዙ ስቴፕ የሚያስገደን አይደለም ብዙ ስቴፕ የሚያስገድ ግራፍ አይደለም መጀመሪያ ግን እቺን መረዳት አለባችሁ at least 5 means at most more than 5 ቢበዛ ከአምስት በላይ ነው ማለት ነው ይሄ ብዙ ስቴፕ የሚያስገድ አይደለም ማረጋገጡም ራሱ ቀላል ከመስመሩ በላይ ያለ አንድ ዋይ ዋጋ ወስደው ወሰዱ እውነት ካረገው በቃ አንድ ከዋይ በታች ያለ ደግሞ ወይም ከአምስት በታች ያለ አንድ ቁጥር ወሰር ኳረጋገ ያረጋገጥኩት እዚህ ጋር ለምሳሌ እንደማይሆን ያረጋገጥኩት ወደ ቢ ሳይድ በ04 ሲሆን በ04 ሲሆን እንደሚሆን ያረጋገጥኩት ደግሞ በ06 ነው ካላይ 06 ሆነልኝ ማለት ነው ኦርደር ፔር ወስጄ ነው x ግን ሁሉም ጋር 0 x የለም ኤክሰርሳይዝ ላይ ደርሰናል ምሳሌዎቹን በዚህ ካተረዳችሁ exercise graphical solution of the set of the following inequality እንደሚለው እሺ ያ አጠራ አጠር ያረግን እንግዲህ እንሰራቸዋለን የመጀመሪያው እዚህ ጋር x intercept እዚህ ጋር i n ማለት intercept ለማለት ነው y is equal to 0 ማለት ነው ለy 0 በመንሰጥበት ጊዜ x ምን ይሆናል ስንል y እኩል ይሆናል አሁን የሚቆረጥበት ስለሆነ እኩል ይሆናል ብዬ ነው መፈልገው የመፍተው አካል አይደለም ግን ብሮክን ላይኑ የሚቆርጥበት ላይን እዚህ ቦታ ላይ ነው ለy 0 ብሰጡ 0 እኩል ይሆናል 5x plus 5x plus 3 ነው now x ስንት ይመጣል ማለት ነው እዚህ ቦታ ላይ x is equal to negative 3 over 4 sorry 3 over 5 ይመጣል ordered pairu negative 3 over 5 negative 3 over 5 0 ማለት ነው ሁለተኛው ደግሞ y intercept ነው y intercept ማለት y intercept-ን ደግሞ እዚህ ጋር ከተግባባን እኔ ያሳጠርኩት መሄድ ይችላል y intercept ማለት x is equal to 0 ስለዚህ y እኩል ይሆናል 5x plus 3 በሚለው ላይ በx ቦታ ላይ 0 ተቀማ ማለት ነው y ስንት ይመጣል 3 ይመጣል 3 ይመጣል ሲቦታ 0 ሲጠቀም 5 ሲባዛ በ0 0 ነው ይመጣል ስለዚህ 0 3 ይሆናል ማለት ነው ሁለተኛው እዚህ ጋር ግራፍ አለ ስራ ኔጌቲቭ 3 ኦቨር ማለት እዚህ ጋር ኔጌቲቭ አንድ አላችሁ ኔጌቲቭ አንድ አለ የዋይ ዋጋ ደግሞ 3 አለ ሲቦታ 3 የዋይ ዋጋ አለ ማለት ነው በቂ ነው negative 3 over 5 ማለት 0.6 ነው ስለዚህ እዚች አካባቢ ላይ አንድ እንኳን ሞላ ማለት ነው እዚች አካባቢ ላይ ይቆረጣል ግራፉ ማለት ነው broken or solid line የሚለው broken ነው broken ስለዚህ እዚች ጋር broken እንደዚህ broken የሆነ መስመር ታሰምራላችሁ ከዛ ካሰመርን በኋላ ምንድነው የምንለው ይሄንን በequation እንጽፋለን y is equal to 5x plus 3 እንጽፋለን የተቆረጠበት መስመሩ ነው ግን የመፍትሄው አካል እዚህ ውስጥ የለም 3 ጽፋለሁ ሁለተኛው ስቴፕ ምንድነው ከላይ እንደተነጋገርነው ቼክ ማድረግ ነው ቼክ ለማድረግ እኔ እዚህ ጋር ቢ ልበልላችሁ እዚህ ጋር ኤ ወደ ኤ ወይስ ወደ ቢ ነው ሸድ ማድረግ የሚለው ነው ማረጋግጠው ማረጋገጫ ለሁለተኛ ለሰከንድ ስቴፕ ማረጋገጫ አንድ ፖይንት ብቻ ነው የምሰጣችሁ ሌላውን እናንተ መሞከር የሚሆንና የማይሆነው መሞከር ትችላላችሁ አሁንም በድጋሚ 00 እንሰጥቻለሁ 00 ማለት በቢ በኩል ነው ስለዚህ 00ን ተክቼ እውነት ከሆነ በቢ በኩል አጠቁራለሁ ማለት ነው በጣም ጥሩ ጥያቄው ምንድነው የሚለው y greater than 5x plus ምንድነው የሚለው 5x plus 3 ለx 0 ለyም 0 0 ይበልጣል ከ3 0 ከ3 ይበልጣል እዚህ ጋር x 0 ይመጣል yም 0 ሆኗል ይበልጣል ሲጋ 0 greater than 3 ሆነ አይሆንም ስለዚህ ወደ ቢ አይሆንም ስለዚህ አቅጣጫውን አስቀይራችሁ ወደዚህ ሸድ ታደርጋላችሁ ወደማ ወደ ኤ ማለት ነው ስለዚህ
እዚህ ሸድ ያደረኩበት ቦታ ላይ ምን ላለው ወይ ግሬተር ዛን ነው 5x plus 3 ብዬ እጽፋለሁ ማለት ነው 5x plus 3 የመጀመሪያው ይሄንን ይመስላል ማለት ነው ቀላል ስቴፕ እዚህ ላይ ያለቀ ጉዳይ ነው መጻፋችሁ ላይ right hand side left hand side ይያለ የሚሰጠው አለ በሌላ አባባል right hand side እና left hand side ማለት እኔ a ወይ b ብዬ እዚህ ጋር የጻፍኩላችሁ ያለሁት b right hand side ነው a left hand side ነው ስለዚህ ምናልባት የተለየ እንዳይመስላችሁ ዞሮ ዞሮ ሰርታችሁ ማንጣት ነው መፍትሄው ዋናው ነገር ተረርታችሁት እንዴት እንደሆነ ሐሳቡን መፍትሄ ማምጣት ነው ሂሳብ አንድ ህግ የለውም ሰው የተለያየ ከሂድ እየተጠቀመ መልስ ሊሰራ ይችላል ማለት ነው b b ላይም መጀመሪያ የምታረጉት x intercept ነው የምትፈልጉት x intercept ዚጋ x intercept ማለት x axis የሚቆረጥበት ነው x axis የሚቆረጥበት ደግሞ y0 ብለን ስንሄድ ነው ያው equation እንጠቀማለን እኩል ይሆናል ማለት ነው የሚቆረጥበትን እያልኩ ነው እንግዲህ በተደጋጋሚ ይሄን ተርም እየደጋገምኩት ነው negative 1 over 2 x plus 7 ማለት ነው 0 እኩል ይሆናል ይሄ ቁጥር አለ negative 1 over 2 x plus 7 plus 7 ናው አንድ ሁለተኛ x አንድ ሁለተኛ x እኩል ይሆናል 7 ማለት ነው ኔጌቲቭ የለም ስለዚህ x እኩል ይሆናል 14 ማለት ነው ፖዚቲቭ 14 እዚህ ጋር መጣችሁ ኦርደር ፔሩን ስታስቀምጡ 14 0 ብላችሁ ታስቀምጣላችሁ የx ዋጋ 14 የy ዋጋ 0 ማለት ነው ሁለተኛው ደግሞ y intercept ነው y intercept ማለት በአንፃሩ y intercept እዚጋ ኢንተርሴፕት ለማለት ነው ኢንት ብዬ የቆምኩት x = 0 አሁን ለ x 0 መስጠት ነው ለ x 0 ስትሰጡ y 7 ይመጣል ማለት ነው y እኩል ይሆናል negative 1 over 2 x plus 7 ሚለው ላይ ለ x 0 ስንሰጥ y እኩል ይሆናል 0 ሲደመር 7 y እኩል ነው 7 ይመጣል ማለት ነው ናው በኦርደር ፔር ስታስቀምጡት 0 7 ማለት ነው አሁን ኦርደር ፔሮቹን አግኝቻለሁ የት የት ቦታ እንደሚቆራረጡ ገብቶኛል ተረድቻለሁ እዚች ጋር ልምጣና እስኪ እንደዚህ አድርጌ ልሳለው እሺ 14 ማለት በ5 በ5 ልቁረጠው 14 ጋር ለመድረስ ይሄው ይሄ 5 እዚህ ጋር 10 እዚህ ጋር 15 ማለት ነው 14 ማለት እዚች አካባቢ ማለት ነው 14 0 ማለት እሱ ነው ሌላ ደግሞ እዚህ ጋር 7 ይለኛል ይሄ እንኳን ችግር የለውም 1 2 3 4 5 6 7 እዚህ ጋር ድረስ መምጣት ይችላል 7 እሺ ሶሊድ ላይን ወይስ ብሮክን ላይን 7ን እዚህ ጋር አግኝቻለሁ ይሄው 7 6 5 4 3 2 እና 1 ማለት ነው ስለዚህ 7 ማለት እዚህ ቦታ ነው 07 ማለት ስለዚህ እነዚህን ሁለት መስመሮች አገናኛለሁ ማለት ነው በሶሊድ ላይን ነው ማገናኘው በሶሊድ ላይን አገናኛለሁ ይሄው እንደዚህ ላይቭ ላይ መንጣት አለበት እንደዚህ አገናኛለሁ ሁለተኛው ስቴፕ ምንድነው አሁን አንደኛው ስቴፕ ጨርሻለሁ ይሄ መስመሩ ምንድነው ሪፕሬዘንት የሚያደርገው y is equal to negative 1 over 2x plus 7 ነው 1 over 2x plus 7 ማለት ነው plus 7 ነው መስመሩ የመፍትሄው አካል ነው እዚህ ቦታ ላይ እውነት የሚያደርገው ነገር አለ ማለት ነው ሶሊድ ላይን ስለተጠቀምኩ በጣም ጥሩ አሁን a እና b ልበል እና ልጻፍ እዚህ ጋር b ልበል እዚህ ጋር a ልበል ስለዚህ ወደ a ወይስ ወደ b ነው ሸድ የሚደረገው የሚለውን ሁለተኛ ሰከንድ ላይ ፖይንቶችን ሊስት እዚህ ቦታ ላይ ፖይንቶችን ሊስት እስኪ የመጀመሪያ ፖይንት 00 ደጋገምኩት በሁሉ ምሳሌ አይደለ 00 መቼም ኮምፕሌክስ አትመርጡም እናንተም ቢሆን በጣም ቀላሉ ቼክ ለማድረግ የሚቀላችሁ ቦታ ሌላው መፍትሄ አይሆንም ማለት አይደለም እኔ 00 ስመርጥ ከ00 ውጪ ሌላ የለም ማለት አይደለም ለምሳሌ እዚህ ጋር እስኪ 00ን ወይ ልቀይረውና እሺ ሌላ ምሳሌ ስላለ ሌላ ኤክሰርሳይዝ ስላለ ሌላ ቦታ ቀይሬ ያሳያችኋለሁ እሺ 00 ብታካ 0 ያንሳል ከ7 ነው የሚሆነው እውነት ነው የሚሆነው 0 ያንሳል ወይም እኩል ይሆናል ከ7 ኢኩዌሽኑ ምንድነው የሚለው 0
ينسال ويمكول يونال negative 1 over 2x plus 7 عدل لميلو plus 7 0 ينسال ويمكول يونال 0 plus 7 7 معلن سلازي وده ايه بكول يالو اونة تيارة قوال سلازي ايه نگر اونة تيارة قوال وده زيخ ناتا قروال لمالن ይህ የጠቆሮ ጠቅላላ የጠቆሮ ፖይንት y less than or equal to negative 1 over 2x plus 7 ይሆናል ማለት ነው plus 7 የጠቆሮ ማለት ነው የጠቆሮ ፓርት በኢኒኳሊቲ ይቀመጣል መስመሩ በኢኳሽን ይቀመጣል እኩል ይሆናል ብለን ማለት ነው እንደዚህ አድርገን እንሰራለን ወደ b እንደማይሆን ማረጋገጥ ከፈለጋችሁ ለምሳሌ 143 ነው ሰዱት እንደዚህ አርጉ ሰዱና ለምሳሌ 14 3 እንደዚህ ይቺን ፖይንት ይሄ ማለት x 14 y 3 እንደማይሆን ማረጋገጥ ይቻላል እዚህ ጋር መጥቼ ቼክ ላርገው ላይ ቢ ላይ 3 ያንሳል ወይ እኩል ይሆናል ኔጌቲቭ 7 ሲደመር 7 3 ያንሳል ከ0 ይያልቁ 3 ያንሳል ከ0 እውነት ነው እንዴ አይደለም 3 ከ0 ያንሳል ስለዚህ ይሄ ፖይንት መፍትሄው አካል አይደለም የፈለጋችሁትም በትፈስዱ መፍቴው ያው ባንድ ሳይድ ያለው እንዳተሳሳተው ስትታኩ እንጂ ማለት ነው ሌላው ሲ x greater than 4 ሲ ነው y የለንም አይደል እዚህ ጋር y የለንም ከላይ እንደዚህ አይነት ምሳሌ ሰርች አላችኋለሁ አትሊስት በy ላይ ማለት ነው y greater than or equal to 5 በሚል ሰርች አላችሁ ነበር አሁን ግን x greater than or equal to 4 ነው የሚለው x መጀመሪያ ምንድነው እዚህ ጋር የምታረጉት only x intercept ብቻ ነው የሚኖረው y intercept አይኖረውም x intercept ምንድነው ለy 0 ለx ምን ማለት ነው 4 ማለት ነው ስለዚህ አንድ x intercept ብቻ ነው የሚኖረው y axisን አይቆርጠው ለምን y የለም እዚህ ቦታ ላይ y የለም ስለዚህ 04 ላይ ብቻ ተሄዱና ይሄ 1 2 4 እሺ 4 እዚህ ጋር ነው ልበልና ላስቀምጥ 4 ስለዚህ እዚህ ላይ ብቻ ነው የሚቆረጠው ምን ሆኖ ቨርቲካል ሆኖ ይቆረጣል ሶሪ መስመሩን ከመስመሬ በፊት ኢኒኳሊቲውን ቼክ ማድረግ አለብን ኢኒኳሊቲው ምንድነው ይበልጣል ነው ስለዚህ እዚህ ጋር ተመጡና ሶሊድ ላይን ሳይሆን ምንድነው የሚሆነው ብሮክን ላይን ነው የሚሆነው ይሄ መስመሩ x እኩል ይሆናል 4 ነው መስመሩ ማለት ነው አሁን ኢኒኳሊቲውን ቼክ እናደርግ ኢኒኳሊቲውን ወዴት እንደሆነ ሼድ እናደርገው እስኪ ይሄንን a ልበለው ወደ a ወይስ ወደ b ግልጽ ነው እኮ ያሳየናል ጥያቄው ራሱ x greater than 4 ማለት ካራት የሚበልጥ ለምሳሌ ማንን ቼክ ማድረግ ትችላላችሁ 5 0ን ቼክ ማድረግ ትችላላችሁ ከx የሚበልጥ እዚች ቦታ ናት 5 0 ማለት እዚህ ቦታ ነው 5 0 ስንት ከ5 ካራት ይበልጣል እውነት ነው ስለዚህ ሸዱ ወደዚህ ይሆናል ማለት ነው ሸዱን ወደዚህ ተቀመዋል ይሄ ምን ማለት ነው x greater than 4 የሚል ትርጉም አለው ማለት ነው x greater than 4 ወደዚህ ሸድ አረኩት ይሄ ቀላል ነው እንደዚህ አይነት አንድ አክሲስ ላይ ሲሆን x greater than or less than or equal to ሲሰጣችሁ x አክሲስ ላይ አንድ ቦታ x intercept ብቻ ነው የሚኖራችሁ y intercept የለም y axis አይቆረጥም ማለት ነው በy የሚሰጣችሁ ከሆነ ደግሞ y intercept ብቻ ይኖራል ልክ ከላይ ተዚላችሁ ከሆነ ምሳሌ ላይ 5 ላይ የቆረጥኩት ማለት ነው y axis ላይ ወጥቼ 5 ላይ ስቆርጠው y intercept ነበር የሚኖረው x intercept የለውም x axis አይቆረጥም because the graph of the line parallel to x axis ለx axis parallel ስለሆነ parallel lines ደግሞ አይቆራረጡም እዚህ ጋር ደግሞ c ላይ እንደምታዩት the line of the graph parallel to y axis ለy axis parallel ሆነ ነው አይቆራረጡም y intercept የለም ሌላ የመጨረሻ d እዚህ ቦታ ላይ d ዲንስ ሰሩ ምን ማድረግ አለባችሁ መሰላችሁ ዲንስ ሰሩ መጀመሪያ y እዚህ ጋር inequality greater ነው አይደል y greater than mx plus b ወደ sorry mx plus c ወደ ሚለው ፎርሙላ
ማስቀመጥ አለባችሁ። መጀመሪያ ቦታ ሪአሬንጅ ማድረግ አለባችሁ። የዚህ መብሎ የተሰጠኝ ነው። መጀመሪያ ልክ በዚህ ፎርም ማስቀመጥ አለባችሁ። በዚህ ፎርም ለማስቀመጥ ይሄንን ካላየ የተሰጠውን የዲን ማለት ነው ምን ታረጋላችሁ? ቱ ዋይ ይበልጣል ኔጌቲቭ 5x ፕላስ 6 ማለት ነው። 6 አይደለም ቁጥሩ ፕላስ 6 6 ቦታ አልቀየረም። ስለዚህ ዋይ እንደማግኘት ዝጋ ለሁለት ይሄን ለሁለት ታደርጋላችሁ። ዋን ነው ኢኩዌሽናችሁ ኔጌቲቭ 5 ለሁለት 2.5 ማለት ነው። ለነገሩ ባይቀየርም ችግር የለም 5 ኦቨር 2 ምን ማለት ነው 5 ኦቨር 2 x ፕላስ 3 ማለት ነው። እሺ አሁን እንትን ሶሉሽን እየፈለኩ አይደለም ቦታ ያመቻቸው ሶሉሽን እየፈለኩ ሳይሆን ቦታ ያመቻቸው። አሁን ቦታ አመቻችቻለሁ ራሱ ኢኩዌሽኑን አመቻችቻለሁ ትክክለኛ በፎርሙ አስቀምጫለሁ ወደ ፎርሙ መንጣት አለበት ግልጽ ነው። እሺ ይሄ ከሆነ አሁን x ኢንተርሰፕት መፈለግ እንችላለን። x ኢንተርሰፕት ማለት y = 0 ማለት ነው። ለy 0 ስትሰጡ ሲ ቦታ ላይ ለy 0 ስንሰጥ x ምን ይሆናል ስንል እሺ 0 እኩል ነው -5x over 2 + 3 ማለት ነው። ስለዚህ -6 over 5 -6 ፖዚቲቭ ነው የሚመጣው +6 over 5 ምን ይሆናል ማለት ነው የx ዋጋ ይሆናል ማለት ነው ፖዚቲቭ ነው ፖዚቲቭ ማለት ነው። ናው አሁን እናስቀምጠው 6/5ኛ 0 x አክሲስ የት ቦታ እንደሚቆረጥ አግኝቻለሁ። አሁን y ኢንተርሰፕት ልቀጥል y ኢንተርሰፕት ሲሄድ ደግሞ x ለx 0 መስጠት ማለት ነው። እዚህ ፈንክሽን ውስጥ ለx 0 ስትሰጡ y ምን ይሆናል y እኩል ይሆናል ኔጌቲቭ 5 ኦቨር 2x ፕላስ 3 ነበረ። ለምንድን ነው እኩል ይሆናል ያልኩት በተደጋጋሚ እንደነገርኳችሁ ላይኑን የሚቆረጥበትን ላይን እየፈለኩ ስለሆነ በእኩል ይሆናል ነው ማገኘው። እዚህ ጋር 0 ስሰጥ y ስንት ይመጣል 3 ይመጣል። ስለዚህ 0 3 ማለት ነው 0 3 ማለት ነው። በጣም አሪፍ አሁን ጨርሻለሁ ግራፍ ልሰራ ነው። ግራፉን ልስራ እነዚህን ሁለት ፖይንቶች ላስቀምጥ ያገኘኋቸውን 6/5ኛ ማለት 6/5ኛ ኦልሞስት ስንት ማለት ነው 1 ነጥብ ምናምን ነው 1 1 ነጥብ ካንድ ያልፋል ብቻ ይሄንን አንድ ብየዋለሁ እዚህ ጋር ከታች 1 እዚህ ጋር 2 እሺ እዚች አካባቢ ላይ 6/5ኛ ይቺ ቦታ 6/5ኛ የx ዋጋ ናት። ይቺ ቦታ ይሄው አጠቆርኩት y 3 ማለት ደግሞ 3 እዚህ ቦታ ነው 3 2 1 ይሄን ካስቀመጠው በኋላ ብሮክን ነው ወይስ ሶሊድ ላይን የሚለው ብሮክን ነው ግልጽ ነው ብሮክን ነው ይበልጣል የሚል ስላለው ብሮክን ነው። እነዚህን በብሮክን ላይን አገናኛለሁ። በብሮክን ላይን እንደዚህ አስረዝሜ አስቀምጥና እዚህ ቦታ ላይ y እኩል ይሆናል ኔጌቲቭ 5 ኦቨር 2x ኔጌቲቭ 5 ኦቨር 2x ፕላስ 3 ብዬ አስቀምጣለሁ። ይህም ወደ ላይ ይርዘም። በጣም አሪፍ። ሰከንድ ስቴፕ ምንድን ነው? ቼክ ማድረግ ነው ወደ b ወይስ ወደ a ሸድ ማድረገው ወደ a ወይስ ወደ b። ከቢ በኩል አሁን የተለየ እንትን ሰጣችኋለሁ። እዚህ ጋር ለምሳሌ ኔጌቲቭ 1 እዚህ ጋር 2 ነው። ይቺ ፖይንት b ያለችባት ፖይንት ማናት? የx ኔጌቲቭ 1 የy 2 ነው። ይቺም ቦታ ለቼኪንግ ልውሰዳት ማናት? ኔጌቲቭ 1 2ን ለቼኪንግ ወስጄዋለሁ ቼክ ለማድረግ ማለት ነው።
እሺ ይሄን ካደረጋችሁ በኋላ ወደ ጥያቄው ማረጋገጡ ጋር መጣለሁ ማለት ነው y greater than -5 over 2 x plus 3 plus 3 ኔጌቲቭ አን y ዋጋ 2 ነው 2 ይበልጣል 2 ይበልጣል ወይም እኩል ይሆናል ኔጌቲቭ ኔጌቲቭ ፖዚቲቭ 2.5 ሲደመር 3 5.5 አካባቢ ነው የሚመጣው 2 ከ5.5 ይበልጣል ወይም እኩል ይሆናል አይበልጥም ስለዚህ ወደ b አይሆንም ማለት ነው እስኪ ወደ a ደግሞ አሁንም የተለየ እስኪ ይሄንን ልውሰድላችሁ ወደ b ደግሞ a ላይ a ያለችው 2.2 ላይ ነው የx ዋጋ 2 የy ዋጋ 2 እዚህ ቦታ ላይ ቼክ ላድርግላችሁ y ስንት ነው 2 2 ይበልጣል በዚህ ጋር 2 በ2 -5 ሲደመር 3 -2 -2 ሁለት ከኔጌቲቭ 2 ይበልጣል እውነት ነው ስለዚህ ግራፋቹ ወደዚህ ይሆናል ማለት ነው ወደዚህ ሼድ ይደረጋል ተለያዩ ኦርደር ፔሮችን አውጣችሁ ቼክ ማድረግ ትችላላችሁ እኔ እስካሁን በብዙ ሰሰራ የነበረው 00 ነው እየወሰድኩ ነው አሁንም 00 ስለያችሁ አረጋግጣችሁ ባንድ በኩል ስትሞክሩ ካልሆነ በሌላ በኩል ነው መፍትሄው ብዙ ፖይንት እንትን ማረጋገጥና መሰልቸት የለ እንትን የሚያሰለች ጥያቄ ውስጥ መግባት የለባችሁ በቃ አንዱን በትክክል ታኩት ዋናው ጥያቄያችሁ ላይ እውነት ከሆነ ወደ እውነት ወደ ሆነው ማጥቆር ነው ምክንያቱም ሁለት እውነት ባንድ አይገኝም እዚህ ቦታ ላይ ስለዚህ እዚህ የተቆረው ላይ ምን ብላችሁ ታስቀምጣላችሁ y greater than y greater than -5 over 2 -5 over 2 x plus 3 ብላችሁ ታስቀምጣላችሁ ማለት ነው የተቆረው ውስጥ መስመሩ ላይ ግን እኩል ይሆናል ብለን ነው እናስቀምጣው መስመሩ ላይ ሌላኛው እዚህ ጋር ሁለተኛ ጥያቄ is 25 the solution of the inequality y plus 5x greater than or equal to 1 ምንም ስቴፕ የለውም ይሄንን ለማረጋገጥ x ስንት ነው እዚህ ቦታ ላይ x 2 ተሰጥቷችኋል y 5 ተሰጥቷል ከዛ እዚህ ቦታ ላይ ወስደን ማረጋገጥ ነው y መጀመሪያ ግን ምን ማድረግ አለባችሁ ቅድም እንደነገርኳችሁ ይሄ ቦታውን አመቻቹት ኦርደር አርኩት ባታደርጉትም ግን ችግር የለውም እዚሁ ላይ እንዳለ ራሱ መስራት ይቻላል y ስንት ነው እስኪ እንዳለ ልስራላችሁ y 2 ነው 2 ሲደመር 5 በ5 25 25 ይበልጣል ወይም እኩል ይሆናል ከ1 እውነት ነው አይደል ስለዚህ ይሄ point the solution እዛ ውስጥ የሚገኝ ነው ስለዚህ yes ብላችሁ መመለስ ነው አዎ 27 ከማን ስለሚበልጥ ከአንድ ስለሚበልጥ 27 ይበልጣል ወይም እኩል ይሆናል ከአንድ እውነት ነው ቦታ አመቻቹት ያልኳችሁ ቦታ እዚህ ጋር ኔጌቲቭ greater than or equal to greater than or equal to -5x plus 1 ብላችሁ በዚህ ፎርማ አስቀምጡት ነው ከዛ በኋላ x 2 ነው y ስንት ነው y 5 ነው 5 ይበልጣል ወይም እኩል ይሆናል ከኔጌቲቭ 5 በ2 10 ማለት ነው 10 ሲደመር 1 9 ማለት ነው ስለዚህ 5 ይበልጣል ወይም እኩል ይሆናል ከኔጌቲቭ 9 እውነት ነው አይደል እውነት ነው ቦታ ብታመቻቹም በዚህ መልኩ ይሆናል ማለት ነው ስለዚህ ይሄ ነገር እውነት ነው እንዳለ መተካትም ከፈለጋችሁ y = mx + c በሚለው y = mx + c በሚለው ማረጋገጥ ይቻላል ዞሮ x እና y አይጠፉብንም የት እንዳሉ የተሰጣችሁ ኦርደር ፔር x እና y ስለሆነ ማለት ነው ሶስተኛ ዲተርማይን ዌዘር ኦር ኖት ይሄንንም እንደዛው ነው እናረጋግጠው ከላይ እንደ እንትን እንዳለው ማለት ነው ልክ እንደ ሶስተኛ ዌዘር ኦር ኖት 2 1 over 2 is the solution መሆን አለ መሆኑን አረጋግጡ ነው የሚለው እሺ ጥያቄው ምንድነው የሚለው 5x ምንም ስቴፕ መሄድ አይጠበቅብንም 5x - 2y less than 10 ነው የሚለው አይደል ስለዚህ x 2 ነው የመጀመሪያ ኦርደር ፔር x ነው y ደግሞ አንድ ሁለተኛ ነው ሁለተኛው ማለት ነው y ዋጋ ስለዚህ ይሄን ይዘን 10 ሲቀነስ 2 ሲባዛ በ1 ሁለተኛ ማለት 1 ይመጣል ያንሳል ከ10
نميلا زتن يانسال كاسر هونت نوال هونت سلازي يهملسو يسنو هونت نو أي بوتا مچاچچه لاكان انساچو بلاچو لتكا بلاچو كهداچو دمو من يهونال مالنو نيجاتيف 2y يانسال نيجاتيف 5x بلاس 10 بلاچو زيكا تاسكمطالاچو وين لماغنيت نو زيكا زيكا لنيجاتيف 2 زيكا لنيجاتيف 2 تاكافلالاچو عند نجر لاستمراچو سلافلكو نو زيكا ሁለተኛውን ستيب እዚህ ጋር ለኔጌቲቭ ሲካፈል ሳይን ምን ይሆናል ነበር ያልኳችሁ ከዚህ ቀደም ኢኳሽን ወይ እንትን ኢኳሽን ሳይሆን ኢንኢኳሊቲ ላይ በኔጌቲቭ ለኔጌቲቭ ካካፈላችሁ ወይ በኔጌቲቭ ካባዛችሁት ምን ይሆናል ነው ያልኳችሁ ሳይኑ ይቀየራል ስለዚህ y ለዛ ነው የነበረው ግሬተር ይሆናል ናው 5 ሁለተኛ ፖዚቲቭ ነው x - 5 ይሆናል አሁን በx ቦታ ተቆ y ማለት ስንት ነው አንድ ሁለተኛ አንድ ሁለተኛ ይበልጣል እዚህ ቦታ ሁለትን በተካ 5 5 ይቀነስ 5 አንድ ሁለተኛ ይበልጣል ከማ ከ0 እውነት አሰት እውነት yes ለምን እንደው ይሄን የጻፍኩላችሁ በድጋሚ ልንገራችሁ ለኔጌቲቭ ሲካፈል ሳይን ይቀየራል እዚህ ጋር ያንሳል ነበር ለኔጌቲቭ ስላካፈልኩት ይበልጣል ሆነ እንዳትረሱ አንዱ ሂሳብ ወደ ሌላ ስቴፕ ስትሄዱ አንዱ ጋር ያየነው ስቴፕ በሆነ ምክንያት ሊመጣባችሁ ይችላልና እንዳይረሳ ሌላው አራተኛው ጥያቄ right hand inequality that describe all points upper half plane ትዝላችሁ ከሆነ መጀመሪያ አካባቢ ላይ ሰርቻላችኋለሁ half plane ብዬ እሺ ሁለቱን እዚህ ልሳላችሁ a እና b ማለት ነው ምንድነው የሚለው upper half plane above x axis above x axis ማለት እንተኑ ይሄን x y planeውን ሲጋ ከሰራሁላችሁ በኋላ እንተን ልቀይር እዚጋ plane ልቀይር the upper half plane above x axis ማለት እዚጋ ልደግመው ነው upper half ማለት ይሄው በቃ ያሰመርኩ ደገምኩት በመስመሩ ላይ ይቺ በቃ ያሰመርኩት መስመር y upper half ማለት greater than or መስመሩ ላይ y is equal to 0 ነው is equal to 0 upper half ማለት ወደ ላይ ያለውን አጥቁሮ ነው የሚለኝ ወደ ላይ ያለው እዚህ ጋር ምንድነው y greater than or equal to 0 ይሄው እንደዚህ አርገን a solution a ማለት the upper half plane above x axis ይሄው ሁለተኛ ደግሞ the lower half plane below x axis ይሄንንም እዚሁ ላይ ታሰምሩና ተቃራኒው ማለት ነው ስምንት ሰርቻላችኋለሁ መግቢያ ላይ ከስምንቱ መጨረሻ አካባቢ ላይ ሰሰራው የነበረው ይሄን ነበር ዛሬው ቪዲዮ ላይ ስለዚህ ይሄ below ማለት ይሄ ነው ማለት y less than or equal to 0 ማለት ነው ይሄንን ሼድ ማድረግ ነው a እና b c ደግሞ half plane left of y axis ከy axis በስተ left በኩል ማለት ነው አሁንም c እና d ሁለት አሉ እዚህ ጋር ሁለት ግራፍ ልሳል ሁለቱን ግራፍ ከሰራው በኋላ ሌፍት እና ራይት ነው የሚለው እንግዲህ ካሳየዋችሁ ከስምንት ውስጥ አሁን የምሰራላችሁ ማንዱ ነበር መጀመሪያ አካባቢ ላይ ታስተውሱ ከሆነ የመጀመሪያው half plane left of y axis left ማለት መጀመሪያው y axis ማለት ይው በቀይ ልድገመው ይሄ ነው ይሄ መስመር ምንድነው x is equal to 0 x 0 እንመጣበን left of y axis ማለት አክሲሱ y ነው left of y axis ማለት ይሄ ነው ይሄ ማለት ምን ማለት ነው y less than or equal to እንተና sorry x x less than or equal to 0 ማለት ነው ይሄው ይሄኛው ሳይድ ማለት ነው በዚህኛው ሳይድ ያለው ይሆናል
ሌላው መጨረሻ ራይት ማለት ደግሞ የዚህ ተቃራኒ ማለት ነው። በስተቀኝ በኩል እዚህ ጋር መጽፈላችሁን እያያችሁ ውስጥ ላይ የጽፈላችኋለሁ መልሱን ራሱ x = 0 መስመሩ ሲሆን x less than shade የተደረገው ፓርት ማለት ነው። ይሄኛው x = 0 ነው በድጋሚ ወደዚህ shade ሳደርግ ደግሞ ለዚህ shade እናደርገው እዚህ ጋር ምን ይሆናል x less than x greater than or equal to 0 እነዚህ ናቸው ጥያቄዎቹ። የዛሬው ቪዲዮ ይሄንን ይመስል ነበር። ስለተከታተላችሁ አመሰግናለሁ። ቪዲዮውን ላይክ ሼር እና ሰብስክራይብ አድርጉት። ሐሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው በሌላ ርዕስ እንገናኛለን። ለዛሬው አመሰግናለሁ። ቻው።